አሰላሙ አለይኩም ተላ በረካቱ ጅኔት ከብራች ቤተሰቦች እንዲናችሁ በያላችሁበት ሰላማችሁ ዝት ይበል። እንደው ሰዎች እንዲው ምን አይነት ናችሁ? እንደው እሞ ሰኪናን ወርዳችሁባት እኮ ወረጅብኝ ወርዳችሁባት ማነው ኮሜንታተሮች? እና እኔ ብዙም ተከታያቸው አይደለሁም። ኧረ እኔ አልከተላቸውም፣ አንዳንድ ጊዜ ነው የምከተላቸው። አልከተላቸውም ግን ያው ቤተሰብ ጋር ሰው ተገናኘ ሲባል ሁላችን በስድል ላይ ስለሆነ ያለ ነው ለማየት እንጓጓለን። እና ግብት ልላችኋለሁ። እኚህስ መቼስ ኮሜንት ታውት ስራ ሁለት አመት ቆይተሽ ለእናት አባት ቤት እንኳን ሳሰሪ ለእናት አመኒቱ ማፈሪያ ነሽ። እኔ ይህንን እንዴት ነው መቀረጨው እያሉ መከራዋ አናሳየዋል። ኧረ ተው፣ የመጣችሁበትን አትርሱ። እንግዲህ ቤተሰቦቹ ስላልመረጉን ነው ቤቱ አልተመራረገም። እና ደግሞ ብቻ እንግዲህ አትፍረዱ፣ ለማንኛውም በሰው ላይ አትፍረዱ። የእናንተን ስማና የላችሁ እና እንግዲህ አትፍረዱ። የገጠር ቤት እንደዚህ ነው ማለት ነው። ግን ኮሜንታተሮች እንዲሁ በቃ እኔ እንጃ ነገሩ። እሷም ስትጎረ ስለኖረች ነው መሰል አባቴ ጀግና አባት አለኝ የኔ አባት ዋ አባቴ ይኖርልኝ አባቴ አባቴ ስትል ዳሬ ጉዷ ስለታየባት ነው መሰል። እንዲሁ መከራዋን አሳያችኋት፣ ብቻ መከራዋን ማለት ነው። እንዲህም ቤት ብሎ ሰው ይቀርጻሉ እያላችሁ ምነው ቢቀርብሽ አንቺስ ዱባት ቀርጭ ማለት ነው። እውነት ቤተሰብ ጋር ለመገናኘት እና እንዲሁ ቢቀርብሽ የህዝብ ኩላ ከዚህ ሁላ ውረጅብኝ ማለት ነው። እና እንግዲህ እስኪ የሁላችሁም ይታያል። ሀገር ስገቡ ቤተሰቦቻችሁ ጋር ስትገናኙ፣ በተለይ ሶሻል ሚዲያ ሰው እስከሆናችሁ ያው መቀረጻችሁ ስለማይቀር የእናንተም ይታያል፣ ግድ የለም ወደፊት ማለት ነው። እና እሙ ሰኪና እንዲ ቢቀርብሽስ ስትጎረሪ ኑረሽ ማለት ነው። እንደ አባቴ አባቴ ምን የመሰለ ጠንካራ ባል እያለሽ አንቺ ግን ባሌ ብለሽ ማለት ሲቀርዙ በአባት ወያሽ ማለት ነው። ይሆንም ግን ብቻ ኮሜንታተሮች ማትፍረዱ እንዲሁ አንቺን ቢቀርብሽ ባቀረጭ እና ያን ይመስላል። እንዲሁ ወላሂ እኮ በሳቅ ነው የምትገሉት።